አሜሪካ ጦር ከሩሲያ ጋር ወደ ጦርነት ለመግባት ዝግጅቱን ማጠናቀቁን አስታውቋል። የሩሲያ መንግስት በበኩሉ አሜሪካ ጦሯን ወደ ዩክሬን ካስገባች የሌላ የምንም ሳይሆን የዘንዶው ግልገልን መዋጥ ሳይሆን የራሱ የዘንዶው መዋጥ ይሆናል ሲል በጽኑ አስጠንቅቋል። አሜሪካ ከሩሲያ ጋር በዚህ መሰል ከገባችበት የሳታረንቋ ግሯን መንቀል ተስኗት ባለችበት ሂደት ውስጥ መሆና ዛሬ ባወጣችው መግለጫ ቻይናን በታይዋን ደሴት የተነሳ ክፉኛ ወንጅላታለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከክሬምሊን ዛሬ ወጣው መግለጫ እንደሚያመለክተው አሜሪካ ጦሯን በሮማንያ የማስፈሯ ጉዳይ እረፍት ነስቶኛል ነው ያለው። አሜሪካ በቅርቡ የ101ኛውን የአየር ወለድ ዲቪዥኗን 4700 እንደ ወስፈንጥር የሚወነጨፉ ኃይሎቿን በ80 ዓመታት ታሪክ በአውሮፓ ምድር ማስፈሯ ይታወቃል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ዛሬ ማለዳ ላይ ለቀጠናው ሰላም ጠንቅ የጋረጠውን የአሜሪካ ጦር በሮማንያ መስፈር ጉዳይ ሲገልጡ ሁለቱም ጆሯቸው ለብቻቸው ነፋስ እንደመታው ቅጠል ሲርገበገቡ ታይተዋል። ፔስኮቭ አሉ በመግለጫቸው፣ ከግንባራችን የተሻጠውን እሾህ እያጸዳን ሳንጨርስ ከሳንባችን ሳንጃ ሊሻጥብን አይችልም ነው ያሉት። ፔስኮቭ ከግንባራችን ያለውን እሾህ ያሉት የዩክሬንን ጉዳይ ሲሆን ከሳንባችን ሳንጃ ያሉት ደግሞ አሁን በምስራቅ አውሮፓ ባሉት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት አድፍጠው ስለሚቁነጠነጡት የአሜሪካና የኔቶ ኃይሎች መሆኑ ነው። የአሜሪካ ጦር በዩክሬን ምድር ገብቶ ከሩሲያ ጋር ሊዋጋ ዝግጅቱን ሁሉ አጠናቋል ነው የሚባለው። የአሜሪካ የጦር አውሮፕላን ተሸካሚዎቹ ተራራ አከል የጦር መርከቦች ቢሉ ባህር ሰርጓጆቹ የሀገሪቱን ሰንደቅ ዓላማ እያውለበለቡ ወደፊት በሉለት ይለይለትን ጀምረዋል። በተለይም ደግሞ ዩኤስኤስ ጆርጅ ሀርበርት ዎከር ቡሽ ሲቪኤን 77 የጦር መርከቦች ወደ አድሪያን ባህር ተጠግተው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ትዕይንት መግባታቸው፣ ከዚያም አልፎ የአባል ሀገራቱ አልባንያ፣ ካናዳ፣ ክሮሽያ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ ጣሊያን፣ ሊቱዋኒያ፣ ሰሜን መቄዶኒያ፣ ፖላንድ፣ ሮማኒያ፣ ስሎቫኪያ፣ ስዊድን፣ ቱርክ፣ እንግሊዝና አሜሪካ በዚያ የምስራቅ አውሮፓ ባልካን ቀጠና እየተራገበ ላለው የጦርነት እቶን ማቀጣጠያ ቤንዚን ሆነው ይታያሉ ነው የሚባለው። ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረት የመለያ ሰንደቅ ዓላማ ያህል የምትቆጠረዋ ነብቲውን የተሰኘችዋ የጦር መርከብ በፖርቹጋል ኦይራስ ባለፈው ጥቅምት 14 የአውሮፓውያኑ መድረሷን በአሜሪካ የስድስተኛው የባህር ኃይል እዝና የኔቶ አጋር ኃይል ዋና አዛዥ ምክትል አድሚራል ቶማስ ኢሼ በሰጡት መግለጫ ያቺ የኔፕቲውን 22.2 የጦር መርከብ ለኔቶ ብቸኛዋና ዋናዋ ከጠላት ጋር በሚደረግ የባህር ላይ ውጊያ መተማመኛ ናት ሲሉ ገልጠዋል። በቅርቡ በሊቱዋኒያ መልህቋን ጥላ ከቆመችው ከአሜሪካዋ የጦር መርከብ ከታዘሉት የአሜሪካ፣ የፈረንሳይ፣ የላቲቪያና የሃንጋሪ የጦር አውሮፕላኖች ፍንጥር እያሉ የጦር ልምምድ ማድረጋቸው ይታወሳል። በአውሮፓና በአፍሪካ የአሜሪካ የባህር እዝ ቃል አቀባዩ ካፕቴን ታማራ ላውረንስ ዛሬ ረፋድ ላይ ማብራሪያ ሲሰጡ አጥቂዋ የኔፕቲዩን የጦር መርከብ በገጿና በከርሷ የያዘችውን እሳት በሩሲያ ላይ ለመድፋት የምትጠብቀው የአዛዦቿን የመጨረሻ ፊሽካ ብቻ መሆኑን ገልጠዋል። ላውረንስ አሉ የጆርጅ ሀርበርት ዎከር ቡሽ የጦር መርከብም ሲያሻት እንደ ዳክዬ በውሃው ገጽ ላይ ሲፈልጋት ደግሞ በውሃው ከርስ እየጠለቀች የተሰጣትን የጠላት ኢላማ ዶግ አመድ ለማድረግ ተዘጋጅታለች ነው ያሉት። የዩኤስኤስ ጆርጅ ኤች ዳብሊው ቡሽ የጦር መርከብ ዋና አዛዥ ሪር አድሚራል ዴኒስ ቬሌስ ከስካይ ኒውስ ጋር በነበራቸው የዛሬ ረፋድ ቃለ ምልልሳቸው ለአሁኑ የዓለም ምስቅልቅሎች ዋናው መልስ ስለ ሰላም መቆም ነበር፣ ነገር ግን አሜሪካ ሰላምን በምኞት ብቻ ማምጣት አልቻለችም፣ እናም ለከፋ ጦርነት መዘጋጀት ብቻ ነው ምርጫዋ ሲሉ አስረግጠዋል። በዩክሬን ጦርነት አብቅቶ መላ አውሮፓ ሰላም እንዲሆን እንሻለን፣ ያንን ጦርነት በሰላም ማስቆም ካልተቻለ ደግሞ በጦርነት እንሞክረዋለን ያሉት ቬሌዝ አክለውም ዛሬ ማለዳ ላይ ሁለት የሩሲያ ግዙፍ የጦር መርከቦች የኔቶን የጦር ልምምድ ባንክሮ ሲከታተሉት ተመልክተናል፣ ይሄ ሁሉ ክትትል ደግሞ የዓለም አቀፉን ህግ መጻረርና ለጸብ ማቆብቆብ ነው ሲሉ አብራርተዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በበኩላቸው እነዚያን በባልካን ቀጠና አሜሪካ ያስደፈጠቻቸውን የጦር መርከቦች ከጎበኙ በኋላ እጃቸውን አጨብጭበው ይሄ ሁሉ ዝግጅት አሜሪካ ለአጋር አባሮቿ ያላት ክብርና ጥንቃቄ ነው ሲሉ ተደምጠዋል። ይህ አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መሳ ለመሳነት ብዙም እርካታ ያጣ በሚመስልበት በዚህ ወቅት ፊንላንድ ከሩሲያ የምትዋሰንበትን ድንበሯን የኔቶ የኒውክለር ጦር መሳሪያ ይጠመድበት ዘንድ መፍቀዷ ታውቋል። አሜሪካ በዚህ ወቅት 100 የኒውክለር
የኒውክሌር ጦር መሳሪያ በአውሮፓ ምድር እንዳላት ይነገራል። በአሜሪካ የተመራማሪዎች አለም ሳይንቲስቶቹ ፌደሬሽን ያወጣው መረጃ እንደሚያሳየው አሜሪካ እነዚያን የኒውክሌር ጦር መሳሪያዎቿን ያጠመደችባቸው የአውሮፓ ሀገራት ጀርመን፣ ቤልጅየም፣ ጣሊያን፣ ኔዘርላንድስ እና ቱርክ መሆናቸውን ገልጧል። ሌሎቹና ሁለቱ የአውሮፓ ያላን እንግሊዝና ፈረንሳይ ምራሳቸው የኒውክሌር ጦር መሳሪያ አዘጋጅተው መቀመጣቸው ይነገራል። በዚህ ወር መጀመሪያ ላይ የፖላንድ መንግስት በሰጠው ፍንጭ የአሜሪካን የኒውክሌር ጦር መሳሪያ በመድሩ ለማስተናገድ ከአሜሪካ መንግስት ጋር በንግግር ላይ መሆኑን መግለጡ አይዘነጋም። ይሁንና ከዋሽንግተን በኩል የተባለ ነገር የለም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስቴድፋስት ሲልና ከባለፈው ጥቅምት 17 የጀመረው ግዙፍ የኒውክሌር ጦር መሳሪያ ጦር ልምምድ ከሩሲያ ድንበር በ1000 ኪሎ ሜትር ርቆ እስከ ጥቅምት 32022 የአውሮፓውያኑ እንደሚቀጥል ተናግሯል። በዚያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ የኒውክሌር ጦር ልምምድ ታዲያ የአሜሪካዎቹ ግዙፍና የኒውክሌር ጦር መሳሪያ ተሸካሚዎቹ B-52 ቦምብ ጣይ አውሮፕላኖችን ጨምሮ 60 የጦር አውሮፕላኖች ተካፋይ ስለመሆናቸው ተነግሯል። የፊንላንድ የባህር ምርምር ማዕከል በእንግሊዘኛው ሲስሞሎጂስት ባለፈው ሐሙስና አርብ 5 እጅግ አስፈሪና ግዙፍ ፍንዳታዎችን ከጥልቁ የውሃ ክፍል ስር መመዝገቡን ሲገልጥ የፍንዳታውን ምንነትና መንስኤ ግን ያለመታወቁን አስታውቋል። የአሜሪካ መንግስት በድፍን ዓለም ሰላምና መረጋጋት ጠፍቷል በሚባልበት በዚህ ወቅት ከላቲን አሜሪካ ሀገራት ጋር ግንባርና ጥምረት ለመፍጠር ብርቱ ጥረት መጀመሩ ታውቋል። ሩሲያና ቻይና ከነዚያ የላቲን አሜሪካ ሀገራት ጋር የማይሸረሸር ወዳጅነት መመስረታቸውን ተከትሎ የአሜሪካ ባለስልጣናት ከእንቅልፉ እንደሚባንን ሰው ፊታቸውን ወደዚያ የላቲን አሜሪካ ቀጠና ማዞራቸውም ተነግሯል። አሜሪካ በላቲን አሜሪካ ካሉት ብራዚል፣ አርጀንቲናና ሜክሲኮ ጋር ለመቀራረብ እቅድ ብትነድፍም ብራዚል በብሪክስ አባልነቷ ከሩሲያና ቻይና ጋር ተቃቅፋ በብርቱ የተሳሰረች ከመሆኗና አርጀንቲናም ብትሆን ለዚሁ የብሪክስ አባልነት ጥያቄ ማቅረቧን አሜሪካ ታውቃለችና እንዲህ በዋዛ የሁለቱ ሀገራት የአርጀንቲናና የብራዚል ልብ በምላስ ተዋዝቶ ወደ አሜሪካ እንደማይኮበልል አይጠፋትም። ከዚያም ሁሉ በላይ አሜሪካ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከዓለም የሰብአዊ መብት ምክር ቤት ለማገድ ባሳደመችበት ሂደት በጉዳዩ ዙሪያ ድምፅ እንዲሰጡ ከተቀመጡት 33 የላቲን አሜሪካና የካሪቢያን ሀገራት መካከል በሩሲያ ላይ 13ቱ ተአቅቦና ሌሎቹ ደግሞ በራሱ በውሳኔ ሀሳቡ ላይ ተቃውሟቸውን ማቅረባቸው አይዘነጋም። ታዲያም ከዚህ አንጻር አሁን አሜሪካ ከላቲን አሜሪካ ሀገራት አጨብጭቦ ከሚቀበላት ይልቅ ተከፍቶ አቴናኒ ሸሚላት ይበረክታል ነው የሚባለው። በአንጻሩ ሩሲያና ቻይና ከቅርብ ወራት በፊት ባደረጉት የጦር ልምምድ 10 የላቲን አሜሪካ ሀገራት ኢራንን ብቻ ከመካከለኛው ምስራቅ ሲጨምር በሩሲያና በቻይና ፊት አውራሪነት መሳተፋቸው አይዘነጋም። ከዚያው ከላቲን አሜሪካ ቀጠና ኒካራጓ ደግሞ ከሩሲያ ጋር ባላት ጥብቅ ወዳጅነት የሩሲያ ጦር በብዙ ቁጥር የጦር አውሮፕላኖችና የጦር መርከቦችን በብዙ መጠን በድንበሯ እንዲሰፍሩ መፍቀዷ ለአሜሪካ የምላስ ላይ ቁስል እንጂ ሌላ አልሆነም። የላቲን አሜሪካ ቀጠና ሀገራት ከቻይናም ጋር ያላቸው ግንኙነት ቢሆን በአውሮፓውያኑ 2000ና በ2016 መካከል ብቻ በ20 እጥፍ ማደጉና መጨመሩ ይነገራል። ዛሬ ላይ ደግሞ የዚያ የመቶኛ ስሌት በብዙ እጥፍ መመንደጉ ሳይታለም የተፈታ ነው ይባልለታል። ይሄ ሁሉ ውስብስብ ቁጥርጥሮች ታዲያ እንደ ሸረሪት ድር ሆኗልና አሜሪካም ትሁን ሌሎቹ ጋሻ ጃግሬዎቿ የሩሲያና የቻይናን ከላቲን አሜሪካ ሀገራት ጋር የተሳሰሩበትን መቀነት ለማስፈታት አለያም ለመበጠስ ውሉን አጥፍቶታል። አሜሪካ ጦሯን በምድር አውሮፓ ባልካን ቀጠና የኔቶ አባላቶቹ ሀገራት ምሽግ ማስገባቷን የምታውቀዋ ሩሲያ አንዴ የአሜሪካ ወታደር በዩክሬን ምድር እግሩ ዝር ቢል ጉዳዩ አንቃ ለአንቃ ቢደጋገፍ ተያይዞ ዘፍ መሆኑን አትርሱት ሲሉ በአሜሪካ የሩሲያ አምባሳደር አናቶሊ አንቶኖቭ በጽኑ አስጠንቅቀዋል። አንቶኖቭ አሉ በቅዝቃዜ ግንባራቸውን ላብ ባስጠረጋቸው የእልህ መግለጫቸው ዋሽንግተን በዩክሬን ጦርነት የመሳተፏ ነገር እያደር እየጨመረ መጥቷል፣ የአሜሪካ ግብር በሩሲያና ዩክሬን ድንበር ስፍራውን የጦር አውድ አድርጎታልም ሲሉ ነው ያስጠነቀቁት። አንቶኖቭ በማጠቃለያቸውም አሜሪካኖች ሆይ አንድ ነገር እናስታውሳችሁ፣ ከዛሬ 60 ዓመታት በፊት በኩባ የሚሳይል ጥፋት ወቅት ሩሲያና አሜሪካ ወደ መጨረሻው ጦርነት ተቃርበው እንደነበረና በመጨረሻው ሰከንድ አሜሪካ ከዚያ መክረሯ ለዝባ ወደ ኋላ ማፈግፈጓ በጀና ያ አስከፊ ጦርነትና እልቂት አበቃ። ዛሬም አሜሪካ በዚያው የነገር ዝቃጭ የጠመቀችው የጥፋት ጥንስስ በሽታው ሰክራ እያናወዛት መሆኑን ወቁት። ይሄ ግን እብደት ካልሆነ ሌላ አይደለም ሲሉ አብራርተዋል። ዋይት ሀውስና ፔንታጎን ቀዩን መስመር አልፈው ገብተውብናል፣ ውጡ፣ ተመለሱ ብሎ ልመና ያበቃል፣ ሁሉንም የሚገላግል መፍትሄ በእጃችን አለና ሲሉ ንግግራቸውን አሳርገዋል። ይህ በእንዲህ እንዳለ አሜሪካ ፊቷን ወደ እስያ ቀጠና ዙራ ስትመለከት በታይዋን ጉዳይ ቻይናን ብንላት ብንሰራት መግባባት አልቻልንም ስትል አሜሪካ ከምስሩን የነቀለችውን ቦምቧን ልትወረውረው መቃረቧን በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን አንደበት አስታውቃለች። እንደ ብሊንከን ማብራሪያ ታዲያ
ኢትዮጵያ ቻይና አሁን ላይ ታይዋንን በኃይል ወደ ዋናው ምድሯ ለመጠቅለል ወስናለች ያ ደግሞ አሉብሊን ከንደጋግመው ከንፈራቸውን በመላሳቸው ያራሱና እየነከሱ አሜሪካ ጨርሶ በመድሪቱ ከሌለች ብቻ ነው ቻይና የታይዋንን ደሴት በኃይል የምትጠቀልለው ሲሉ የዛቻ ማብራሪያቸውን ለብሉምበርግ ነግረውታል አሜሪካ የታይዋንን ደሴት ከቻይና ተገንጥላ እንድትወጣ በጽናት እየሰራች ነው ለዚህ አንዱ ማሳያ ደግሞ በብዙ ቢሊዮን ዶላር የጦር መሳሪያ ሽያጭ ማከናወኗና ታላላቅ ባለስልጣናቷን ወደ ታይዋን ደሴት የመላኳ ነገር በዋናነት ይጠቀሳል በሊንከን በማጠቃለያቸውም አሜሪካ ከቻይና ጋር ወደ ቀዝቃዛው ጦርነት መግባት አትፈልግም ካልሆነና ቻይና ከዚያ ግብሯና ቅዷ የማታርፍ የታይዋንን ደሴት በኃይል ለመጠቅለል መቋመጧን ጨርሶ ካላቆመች ባለ ሁለት ፊት ስለቱ ሰይፋችን ላንገት አይደንዝም ነው ያሉት የሶስቱ ሀገራት ባለስልጣናት እጆቻቸውን ደራርበው ለሰሜን ኮሪያ ይታይ ሲሉ ከመቃብርም በላይ መቀመቅ የሚያወርድ መቅሰፍት ሊያወርዱባት መዘጋጀታቸውን ገልጠዋል አሜሪካ ደቡብ ኮሪያና ጃፓን የሶስቱ ሀገራት መንግስታት ፒዮንግያንግ ኒውክለር ጦር መሳሪያ ሙከራ ለማድረግ ተዘጋጅታለች የሚል ጥርጣሬያቸውን እየቡና ቁርስ አድርገውታል የደቡብ ኮሪያው ተቀዳሚ የውጭ ጉዳይ ሚኒስትር ቾ ሂዮን ዶንግ ለጋዜጠኞች በሰጡት ማብራሪያ የሶስቱ ወዳጅ አገር ሀገራት መንግስታት ከምንጊዜውም በበለጠ የትብብርና አንድነት ስሌት ተረባርበው የኒውክለር ጦር መሳሪያ ስጋቷን በረታው ሰሜን ኮሪያ ትዕቢት ያሳበጠው ልቧን ለማሟሸሽ ተዘጋጅተዋል ነው ያሉት ኮሂን ዶንግ አሉ በሁለት ጣታቸው ያዙትን ብዕር ከመለመጣቸው የተነሳ በእጃቸው ላይ እየተሰበረ የሰሜን ኮሪያ አዲሱ የኒውክለር ፖሊሲ በኮሪያ ልሳነ ምድር ታሪክ ታይቶ የማያውቅ ስጋት ጋርጧል ሲሉ ተደምጠዋል የሶስቱ ሀገራት ጎምቱ ጎምቱ ባለስልጣናት ሁለት ተባዕትና አንድ እንስት የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ወንዲ ሸርማን የጃፓኑ ምክትል የውጭ ጉዳይ ሚኒስትር ታኪዮ ሞሪ የደቡብ ኮሪያው ምክትል የውጭ ጉዳይ ሚኒስትር ቾ ሂዮን ዶንግ በዚሁ የሰሜን ኮሪያ ኒውክለር ጦር መሳሪያ ዙሪያ ባደረጉት ውይይት በኮሪያ ልሳነ ምድር ሊገለጥ የማይችል አደጋ ተጋርጧል እናም ይህንን የእሳት ማዕበል ለመመከትም ሳይሆን ጨርሶ ለማጥፋት ክንድን ማጠንከር ብቸኛው መፍትሄ ነው ሲሉ አብራርተዋል ሰሜን ኮሪያ በዚህ በተያዘው የአውሮፓውያኑ 2022 ዘመን ብቻ ባልተጠበቀ ፍጥነት ከ20 ጊዜ በላይ የባለስቲክ ሚሳይል ሙከራ ማስወንጨፏ ይነገራል። ከነዚያ ሙከራዎቿ ደግሞ አንደኛው በጃፓን አየር ላይ ተምዘግዝጎ የወደቀው ሚሳይል ለሶስቱ አገራት ልብ ያጠፋ ድንጋጤን ፈጥሯል። የሰሜን ኮሪያን ተደጋጋሚ የባለስቲክ ሚሳይል የተመለከቱት ደቡብ ኮሪያና አሜሪካ በጋራ የጦር ልምምድ ለፒዮንግያንግ ምላሽ መስጠታቸው ይታወቃል። የሁለቱ ሀገራት የጋራ የጦር ልምምድ በሰሜን ኮሪያ ዘንድ የታየው ደግሞ ለወረራ ዝግጅት ተደርጎ ነው። የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ወንዲ ሸርመን በሶስቱ ሀገራት ውይይት ላይ በሰጡት ማብራሪያ የሰሜን ኮሪያን የጦር መሳሪያ ተደጋጋሚ ሙከራ እንዲህ ሲሉ ነው የገለጡት። ኃላፊነት የጎደለው አደገኛና ተራማሽ ድርጊት ከዚህ በኋላ አሉሴትየዋ የቀላይናቸውን ፍርጥ እስኪል እያሹ ከዚህ በኋላ አሜሪካ ሙሉ ወታደራዊ ኃይሏን የኒውክለር ጦር መሳሪያዋን ጨምራ ፒዮንግያንግን ታቀምሳታለች እንዲህ በዋዛ እንላቀቅም ነው ያሉት። ወይዘሮ ሸርማን አከሉና የጃፓን የአሜሪካና የደቡብ ኮሪያ ትብብር የብረት ግድግዳ ነው ሲሉ ገልጠውታል። ሸርማን በደቡብ ኮሪያና በጃፓን መካከል የነበረውና በጦርነቱ ዘመን የተከሰተው ችግር ሁሉ ዛሬ ተቀርፎ የሁለቱ ሀገራት ግንኙነት የሚያስቀና ሆኗል ለዚህም ነው የሰሜን ኮሪያና የአዛዣና አዛዦች ጧረፍት ማጣስ ሲሉ አስመረውበታል። ሼርማን የሰሜን ኮሪያ አዛዦችና አናዛዦች አሏቸው ሩሲያና ቻይናን መሆኑ ነው። የሶስቱ ሀገራት ባለስልጣናት የወጋ ጥባቂው የደቡብ ኮሪያ ፓርቲው ሰው ዮንሱኪዮል ስልጣን ከያዙ ወዲህ በዚህ መልክ ሲገናኙ ይሄ ለሶስተኛ ጊዜ መሆኑ ነው። የሶስቱ ሀገራት ባለስልጣናት የሩሲያን የኒውክለር ዛቻ በጽኑ ሲያወግዙት ሌሎች የሩሲያ መሰሎቹ ሲሉ ከመብረቅ የከፋ የቁጣ በትራችንን ይቀምሳሉ ነው ያሉት። የሶስቱ ሀገራት ባለስልጣናት የሩሲያ መሰሎቹ ያሏቸው ደግሞ ቻይናና ኢራን ስለመሆኑ አያጠያይቅም። አሜሪካ ጃፓንና ደቡብ ኮሪያ በዚህ ወቅት የሚያስቡትም ይሁን የሚያምኑት ሰሜን ኮሪያ ከአውሮፓውያን 2017 ወዲህ ለመጀመሪያ ጊዜ ኒውክለር ቦምብ ለመሞከር በዝግጅት ላይ መሆኗን ነው። ይህ ደቡብ ኮሪያው ተቀዳሚ የውጭ ጉዳይ ሚኒስትር ኮ ሂዮን ዶንግ ሰሜን ኮሪያ ለሰባተኛ ጊዜ ኒውክለር ጦር መሳሪያ ሙከራ የምታደርግ ከሆነ የሶስት ሀገራት አፈሙዝ ተነጣጥሮባታልና እንኪያስ ትቀምሰዋለች ሲሉ ከንፈራቸውን ነክሰዋል። አሜሪካና አጋር አባሮቿ በፒዮንግያንግ ላይ ስለሚወስዱት የቅጣትና የበቀል እርምጃ ዝርዝር ነገር አልገለጡም። ይሁንና ታዛቢዎቹ ሰሜን ኮሪያ የኒውክለር ጦር መሳሪያ ሙከራ እንዳታደርግ ጥቂት ምርጫ ብቻ ነው ያላቸው ሲሉ ገልጠዋል። ይህ አሜሪካ ሹማምንት በተደጋጋሚ እንደሚገልጡት ማንኛውም ሀገር የኒውክለር ጦር መሳሪያ በጦርነት የሚጠቀም ከሆነ የዓለምን አጠቃላይ ህልውና በማይታመን ቅጽበት ያጠፋዋል ሲሉ ያስጠነቅቃሉ። ይህ ሰሜን ኮሪያ ተደጋጋሚ የባለስቲክ ሚሳይል ሙከራ የንቀት መስሎ የተሰማቸው አሜሪካና ደቡብ ኮሪያ ይዙት ይጨብጡት ጠፍቷቸው ከአውሮፓውያን 2017 ወዲህ
ለመጀመሪያ ጊዜ ጋር አይጣውር ለምንድ ማድረጋቸው ይነገራል። ዛሬ የእስያና ህጉር ሲያስቡት ሁሉም ቦታ ሱናሚ ሆኗል። የዚያን ቀጠና ምድር አምኖ መቆም መቀመጥ ያጠራጥራልና ነው። በዚያ ቀጠና ያሉት ሀገራት በጨለማ ሳይቀር የሚያንጸባርቅ ሰይፍ ስለዋልና ቻይናና ታይዋን የአቦ ሸማኔና የሜዳ ፍየል ጨዋታ ይዘዋል። አሜሪካ ሻሞላዋን ቀጣ ቆማለች። ሰሜን ኮሪያና ደቡብ ኮሪያ የዘንዶና የሰስ ጨዋታ ይዘዋል። አሜሪካ መብረቅ እንዳዳመነ ሰማይ ወደዚያ ቀርባለች። ሩሲያና ቻይና በጃፓን ላይ አፍጥጠዋል። አሜሪካ በዚያ ማለው ስትል የእሳት አሲዷን አሰናድታ ቆማለች። አሜሪካ በ80 ሀገራት 800 ያህል የጦር ማዘዣዎች አሏት። ከነዚያ የጦር ማዘዣዎቿ ደግሞ በደቡብ ኮሪያ 28500 ጦር በጃፓንም 24000 ጦር እንዳላት ይነገራል። ዛሬም ይሁን ነገ በዚያ የእስያ ሀገር በቻይናና በታይዋን መካከል ቢሉ በቻይናና በጃፓን አሊያም በሩሲያና በጃፓን በሰሜን ኮሪያና በደቡብ ኮሪያ መካከል ግጭቷ ይሎ ጦርነት ቢከፈት አሜሪካ እንዳሰበችው አንዳንገት ላይ እንደሚያርፍ ሰይፍ ሳይሆን ኃይሉ እንደደከመ የወንጭፍ ድንጋይ ይሆንባታል ሲሉ ትንታኔያቸውን የሚያቀርቡን በርክተዋል። ለምን ቢሉ ደግሞ ዛሬ ላይ የአሜሪካ ኃይል ተከፋፍሎ በያቅጣጫው ጫናውና ፈተናው በርክቶበታል በርትቶበታልምና። ትንታኔ ዘገባውን ስናዘጋጅ በዋቢነት ቮይስ ኦፍ አሜሪካ ዶቼ ቬለንና ዮናፕ ኒውስን ተጠቅመናል።